ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ወደ ቻናሌ እንኳን በሰላም መጣችሁ። ዛሬ አንድ ቅመም ነው ይዤላችሁ የመጣሁት። ስለ እሱ ቅመም ለማስተዋወቅ ነው። ብዙዎቻችን እናውቀዋለን። ድንብላል ነው። ድንብላል በእንግሊዝኛ ኮሪያንደር ይባላል። በዓለም ላይ ካሉ ጥንታዊ ቅመሞች ውስጥ አንዱ ሲሆን ለ7000 ዓመታት ያህል አገልግሎት ላይ ውሏል። ድንብላልን ቅጠሉንም ፍሬውንም መጠቀም እንደምንችል ብዙዎቻችን እናውቃለን። ቅጠሉን ለምግብ ማጣፈጫነት የምንጠቀመው ሲሆን እንደ ሾርባ፣ የተቀቀሉ አትክልቶች፣ ፓስታ፣ ሰላጣና ለመሳሰሉት ምግቦች የምንጠቀመው ነው። ፍሬውን ደግሞ ለዳቦና ለወጥ ቅመሞች ላይ እናውለዋለን። ድንብላልን ከምግብ ማጣፈጫነት ባለፈ ለጠቅላላ ሰውነታችን፣ ለፀጉራችንና ለቆዳችን በርካታ ጥቅሞች አሉት። አንደኛ፣ ለሰውነታችን ወይም ለጤናችን ከሚሰጠን ጥቅም የስኳር ደረጃን ዝቅ በማድረግ ጀምሮ በሽታ የመከላከል አቅምን ከማሳደግ መጥፎ የሆነውን ኮሌስትሮል በማስወገድ በጥሩ እስከ መተካት እንዲሁም ደግሞ ቀይ የደም ሴልን ከፍ በማድረግም የልብን ጤናን ያሻሽላል። ድንብላል ኩርሰትን ተብሎ የሚጠራ ንጥረ ነገር አለው። ይህም ሜታቦሊዝም በፍጥነት እንዲኖር ይረዳናል። ክብደትንም ለመቀነስ አስተዋጽኦ ያደርጋል። የድንብላል ሻይ መጠጣት የምግብ አለመንሸራሸርን፣ የወር አበባ ህመምንና የመሳሰሉትን ችግሮች ይቀርፋል። እንዲሁም በመዳብ፣ በዚንክ፣ በብረትና በሌሎች አስፈላጊ ማዕድናትን የበለጸገ ነው። ሁለተኛው የሚሰጠን ጥቅም ለፀጉራችን ነው። ለፀጉራችን በጣም ከፍተኛ ጥቅም እንዳለውም ይነገራል። ቅጠሉን በውሃ በመፍጨት የቅጠሉን ውሃ በራስ ቅላችን ላይ ለ15 ደቂቃ አቆይቶ መታጠብ፣ ይህንንም በሳምንት 2 ጊዜ ብንጠቀም ፀጉራችን እንዳይረግፍና እድገቱንም እንዲፋጠን እንደሚያደርግ ጽሑፎች ላይ ሰፍረዋል። ሶስተኛው እና የመጨረሻው ደግሞ ድንብላል ለቆዳችን የሚሰጠን ጥቅም ነው። ድንብላል ቅጠል የከንፈራችንን ቀለም ሮዝ እና ውብ የማድረግ ኃይል እንዳለውም ተጠቅሷል። ከመጠን በላይ ዘይት የመምጠጥ ችሎታም ስላለው በቅባታማ ፊት ላይ ውጤታማ ነው። ተፈጥሯዊ ጸረ ተባይ፣ ጸረ ጀርም እና ጸረ ፈንገስ እንደሆነም ተጽፏል። እንደ ቺፊ እና ፈንጣጣ የተባሉ የቆዳ በሽታዎችንም ለማከም ይረዳል። ቆዳን በጥልቀት ያጸዳል። የሞቱ የቆዳ ሴሎችንና ጥቋቁር ነጠብጣቦችንም በማስወገድ እንዲሁም ቆዳን ለማደስ ውጤታማ ነው። ቆዳችንንም የመለጠጥ ባህሪ እንዲኖረው ይረዳል። ሽፍታዎችን እና የፀሐይ መቃጠልንም ያክማል። የቆዳ መጨማደድንም ይቀንሳል ወይም እርጅናን ያዘገያል። ቆዳችን እንዲበራና አንጸባራቂም እንዲሆን ያደርጋል። አሲዳማነትንም ይቀንሳል። ይህም ማለት በሰውነት ውስጥ በአሲድ መፈጠር ምክንያት መቅላት፣ እብጠቶችና ብጉር ይፈጠራሉ። ድንብላል መመገብ አሲድነትንም ለመቀነስ እና የተለያዩ የቆዳ ፍንዳታዎችን ለማስወገድ ይረዳል። ስለዚህ በየዕለቱ ከምንመገበው ምግብ ጋር ድንብላልን በመቀላቀል ጤናችንንም ውበታችንንም መጠበቁ ተገቢ ነው እላለሁ። ይህንን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ሰላም ያገናኛል።